ጤና ይስጥልኝ እንደምናመሻችሁ የተከበራችሁ ተመልካቾች ከአማራ ቴሌቪዥን የሰዓቱን ዜናዎች ይዤ ቀርቤያለሁ ተሾም አበበ ነኝ አብራችሁን ቆዩ የኤሌክትሪክ ኃይል ጥራት በአማራ ክልል ልማት ላይ ማነቆ ሆኖ መቀጠሉን የአማራ ክልል የዞንና የክልል ከፍተኛ አመራሮች ተናገሩ የፌደሪ ውሃ መስኖና ኢነርጂ ሚኒስቴር በበኩሉ የኃይል አቅርቦት ችግሩን ለማሻሻል እየሰራው ነው ብሏል ዘላለም አስፋው ተጨማሪ አለው የኢፌድሪ ውሃ መስኖና ኢነርጂ ሚኒስቴር በአማራ ክልል የመሰረተ ልማት እንቅስቃሴ ዙሪያ ከክልሉና ከሁሉም ዞኖች ከተውጣጡ ከፍተኛ አመራሮች ጋር በባህር ዳር መክሯል። የውይይቱ ተሳታፊዎችም በክልሉ በተለይም የኃይል አቅርቦት ችግር ለክልሉ ልማት ኢንቨስትመንትና በወጣቶች የሥራ ዕድል ተጠቃሚነት ላይ ማነቆ እንደሆነባቸው ተናግረዋል። እጥረቱ ብቻ አይደለም በጠቅላላ ልማታችን ላይ አሁን ከፍተኛ ሆነ ሳንካፈጥሮብናል አሁን ቅድም እንደተባለው 27 ሰብስቴሽኖች አሉ። ከ27ቱ ሰብስቴሽኖች ውስጥ እንደተባለው 11 የኤሌክትሪክ አገልግሎት የሚተዳደሩ ናቸው። ከነዚህ ውስጥ 7ቱ ኔጌቲቭ ውስጥ ናቸው። እንደገና ደግሞ 4ቱ ደግሞ ፉል ካፓሲቲ ናቸው። ስለዚህ 11ዱ ከጥቅም ውጭ ናቸው ማለት ነው። ኢቪን የያዙትን ጭምር ሰርቭ እያደረጉ አይደለም። ካሁን በኋላ ያለውን የሥራ ዕድል መፍጠር ይቅርና ካሁን በፊት የነበሩ የጥቃቅንና አነስተኛ የገቡትንም ጭምር የሊዝ ማሽን ተከራይተው ገብተው አሁን ላይ ብድር መክፈል ባለመቻላቸው ሲዝ እያደረጉ ያሉ፣ ኪሳራ ውስጥ እየገቡ ያሉ፣ መልሰው እያስረከቡ ያሉ የሥራ ፈላጊ ወጣቶችን ነው እያስተናገድን ያለ ነውና እዚህ አካባቢ ላይ ያለው ነገር በደንብ ለካልታየ ቀጣይም ጭምር ማነቆ ሆኖ ይቀጥላል። ተሳታፊዎቹ የኃይል አቅርቦቱ ፍትሃዊነት የጎደለው በክልሉ ውስጥ የተገነቡ የኃይል ማሰራጫዎችም ያረጁና ያቅም ችግር ያለባቸው በመሆናቸው ትኩረት ሊሰጠው እንደሚገባ ጠይቀዋል። በተለይ በእኛ ክልል የፌርነስ ጉዳይ ትልቅ አጀንዳችን ነው። በፓርቲ ደረጃ አቋም ይዘን በኢህአዴግ ምክር ቤት ደረጃም ተወያይተን አቋም የተያዘበት ጉዳይ ስለሆነ አንፌር የሆነ ስራ ተሰርቷል ተብሎ የሚታሰበውም በመሰረተ ልማቶች ዘርፍ ከፍተኛው ስለሆነ እዛ ላይ ትኩረት ሰጠን እያነሳን ብንነጋገር ጥሩ ነው ብዬ ስለማስብ ነው። ሰብስቴሽኑን በወስድ ከፍተኛ የሆነ የፓወር እጥረት ያለበት በእኔ እድሜ፣ እኔ እንግዲህ 41 ዓመቴ ነው። እኔ ህፃን ሆኜ ነው አስታውሳለሁ ሰብስቴሽኑ ሲሰራ የነበረው። ምናልባት አንድ ጊዜ የተወሰነ አፕግሬዲንግ ተሰርቷል። ከዛ ውጪ የተለያዩ ኢንቨስትመንቶች ሲመጡ ለነሱ የሚሆን ፓወር ማቅረብ አቅቶን መስራት አልቻለም። በጣም ከፍተኛ ጫና ነው ያለው። በዛ ሴክተር ላይ የሚሰሩ ሰዎች ተደጋጋሚ ተወያይተናል፣ ያውቁታል። ከፍተኛ የሆነ ኦቨርሎድ አለው። በጣም ብዙ ፋብሪካዎች ትላልቅ ተስፋ የሚጣልባቸው በአስር ሺዎች ጭምር የሚቀጥሩ ፋብሪካዎች ግንባታቸው ተጠናቆ መብራት ባለማግኘታቸው ማምረት ያልጀመሩ ፋብሪካዎች ያሉበት አካባቢ ነው። አንድ በኩል ኢንቨስትመንት እንዲመጣ ማንጥረው ማንቆፍረው ጉድጓድ የለም። የመጡትን ደግሞ ማስተናገድ አልቻለም። ፓራዶክስ ነው እና እዚህ አካባቢ ላይ አፋጣኝ ምላሽ ያስፈልገዋል። የኢፌድሪ ውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በኃይል አቅርቦት ያለውን ጥረት ለመቀነስም በተለዩ አካባቢዎች የማሻሻያ ተግባራትን እንሰራለን ብለዋል። አሁን የምናደርገው ፕራዮሪቲ ኢንቨስትመንት የኢንቴንሲፊኬሽን የመስራት ስራ ነው። ሌላው በፕሮግራም የተያዘው በኤሌክትሪክ ዙሪያ በዚህ በ1.8 ቢሊዮን ዶላር ሬዝ በተደረገው ትልቅ ኢንቨስትመንቶች በተሰሩበት አግሮ ፕሮሰሲንግ ኢንዱስትሪ ፓርክ በተሰራበት የባቡር መስመር በተዘረጋበት ትልቅ የኢነርጂ ሾርቴጅ ብዙ ኢንቨስተሮች ተሰባስበው ኢንቨስት ካረጉ በኋላ ኤሌክትሪክ ያላገኙበት ቦታ ላይ ኤሌክትሪክ
በበቂ ሁኔታ የማምጣት የትራንስሚሽንና ሰብስቴሽን 18 ትራንስሚሽንና ሰብስቴሽን መስራት ከዛም አልፎ 52 ከተሞች ላይ የማሻሻያ ስራ መስራት አማራ ክልል 14 ይደርሳል ድርሻው እነኚህ 14 ከተሞች የማሻሻያ ፕሮግራም ይሰራላቸዋል። በሁሉም አካባቢዎች የህብረተሰቡን ሰላም ለማስጠበቅ ሚሊሻ የማደራጀትና የጦር መሳሪያ ተጥቅ አስተዳደር ለማሻሻል እየሰራ መሆኑን የአማራ ክልል ሚሊሻ ጽፈት ቤት አስታውቋል። በክልሉ ውስጥ ያለውን ሰላም ለማደፍረስ የሚንቀሳቀሱ አካላትን ድርጊት ለመግታት ከህብረተሰቡ ጋር በቅንጅት እየተሰራ መሆኑን ገልጸዋል። ትዝታ መኮንን። የአማራ ክልል ሚሊሻ ጽፈት ቤት በክልሉ ሁሉም አካባቢዎች ሰላማዊ እንቅስቃሴ እንዲኖር የሚሊሻ አባላት ቁመና በማስተካከል ኃይል ማደራጀትና የትጥቅና የጦር መሳሪያ አስተዳደርን ለማሻሻል እየሰራ ሆኖ ብሏል። የክልሉ ሚሊሻ ጽፈት ቤት ምክትል ኃላፊ አቶ ጎሹ ስንቴ በሰጡት ጋዜጣዊ መግለጫ የሰላም ጉዳይ የሁሉም ነገር ማጠንጠኛ በመሆኑ የክልሉን የሚሊሻ ኃይል ለማደራጀት ያቅም ግንባታ ስራ እየሰሩ መሆናቸውን ገልጸዋል። የመጣውን ለውጥ ለማስቀጠል በዚህ አመት ባለፈው አመት ተቋማችን ያቅም ግንባታ ስራ ሰርቷል። በዚህ ያቅም ግንባታ ስራ ከክልል ጀምሮ እስከ ቀበሌ ድረስ ያለውን የሚሊሻ አመራር ባለሙያ አባላት እና የብሔራዊ ተጠባባቂ እንዲሁም የግል ታጣቂዎችን የማሰልጠና ግንዛቤ የመስጠት የአካባቢውን ሰላም ለማስከበር እንዲችሉ ያቅም ግንባታ ስራ በከፍተኛ ሁኔታ የተሰራበት ሁኔታ ነው ያለው። በክልሉ ያለውን ህገወጥ የጦር መሳሪያ ዝውውርና ያልተገባ የጥይት ተኩስን ለማስቆም ከአጋር አካላት ጋር በቅንጅት እየሰራሁ ነው ብሏል። የህገወጥ ጦር መሳሪያ ዝውውር በአመለካከትም በአስተሳሰብም ግንዛቤ ፈጥረን ህብረተሰቡ ይህንን ሊሸከም እንዳይችል ሊጠቁም የሚችል መሆን አለበት። ይህ ብቻን የሚሰራ አይደለም። የአጋር የጸጥታ አካላት አሉ፣ ፖሊስ አለ፣ ፍርድ ቤትም ድርሻ ስላላቸው ከእሱ ጋር የተገናኙ መፍታት አለብን። ህገወጥ የጥይት ተኩስም በተቻለ መጠን ለመቀነስ እየተሞከረ ያለበት ሁኔታ አለ። አሁንም ቢሆን ያልፈታ ነው ችግር ነው። ለቀጣይ ዓመት ይህንን በትኩረት መስራት አለብን። ከሃይማኖት አባቶች፣ ከሀገር ሽማግሌዎች ጋር ከህብረተሰቡ ጋር ውይይት ያስፈልጋል። በሰርግ በልቅሶ የሚተኮሱ ኋላ ቀር አስተሳሰቦች አሉ። እነዚህን መፍታት ማወያየት ተገቢ ይሆናል። የክልሉን ሰላም ለማደፍረስ የሚንቀሳቀሱ አካላትን ከድርጊታቸው እንዲቆጠቡ ለማድረግ ከማህበረሰቡ ጋር በመሆን እየሰሩ መሆኑን አቶ ጎሹ ስንቴ ገልጸዋል። ሰላም ተጠናክሮ እንዲቀጥል፣ ወደ ኋላ እንዳይመለስ ከጸጥታ ኃይሉ ጋራ ከሌሎች የጸጥታ ኃይል ጋራ መልካም ግንኙነት በመፍጠር የጠነከረ የቅንጅት ስራ እንዲሰራ አጠናክረን እንቀጥላለን። የኢትዮጵያ የጋራ ሀብት የሆኑ ባህሎችን በይበልጥ ለማስተዋወቅ በተደራጀ መልኩ መሰራት እንዳለበት ተጠቆመ። በአማራ ክልል የሚከበሩ ባህሎች በአዲስ አበባ በይበልጥ ለማስተዋወቅ በየክፍለ ከተማው የሻደይ አሸንድዬና ሶለል ዝግጅት እየተከበረ ነው። በጉለሌ ክፍለ ከተማም በፓናል ውይይትና በተለያዩ ዝግጅቶች ተከብረዋል። ጽዮን አበበ ዝርዝር አላት። በዛውት መሳይ አሸንድዬ ሶለልና ሻዳይን ባህል ለማስተዋወቅ ለማሰልጠን ወደ አዲስ አበባ ከመጡ አሰልጣኞች መካከል አንዷ ናት። በጉለሌ ክፍለ ከተማ የአማራ ተወላጅ ወጣት ሴቶችን አሸንድዬ ሶለልና ሻዳይን ባህል በየአካባቢው እንዴት እንደሚከበር በማሳየት ቱባ ባህልን እያስተዋወቅን ነው። ይህም ለባህሉ እድገት የራሱ አስተዋጽኦ ይኖረዋል ትላለች። አሁን ያሰለጠንኩ ያለሁት የላሊበላ፣ የሰቆጣና የቆቦ በሶስቱም ባህል እያሰለጠንኩ ነው። እነዚህ የሚጫወቱት ልጆች የአዲስ አበባ ልጆች ናቸው። ስለ ባህሉ ምንም የሚያውቁት ነገር የለም። አሁን ግን እንደምታያቸው እየተጫወቱት ነው ባህሉ። ስለዚህ ይሄ ባህል እንደዚህ አይነት የባህል ቅብብሎች በምናደርግበት ሰዓት ላይ ይህን ባህል እያሰፋ ነው እየሄድን ነው። በአማራ ክልል የሚከበሩ ባህሎች በአዲስ አበባ በይበልጥ ለማስተዋወቅ የአማራ ሴቶች ማህበር አዲስ አበባ ቅርንጫፍ በተለያዩ ዝግጅቶች በየክፍለ ከተማው እያከበረው ይገኛል። ይህ ባህል ይላሉ የጉለሌ ክፍለ ከተማ ነዋሪ የሆኑ የአማራ ተወላጆች፣ ባህሉን ለማስተዋወቅና የእርስ በርስ ማህበራዊ ግንኙነትን ለማሳደግ የአሸንድዬ ዝግጅት በተጠናከረ መልኩ መቀጠል እንዳለበት በማስታወስ በዓሉ በጣም በሚገርም ሁኔታ እየተከበረ ነው እና ሳከብሮም የመጀመሪያ ጊዜ ነው። ምን ያህል ምርጥ በዓሎች እንዳለን እያወኩኝ ነው። ወደ ዩኔስኮ ደረጃ እንድናስመዘግበው ለሌሎች ማስረከብ አለብን። ለሌሎች ደግሞ እኛ ማወቃለን። ይሄ በቃ የማንነታችን መገለጫ ነው። ወደፊት ደግሞ ከኛም አልፎ ለሚመጡት ትውልዶች
የሚጠቅም ነገር ወይም ደግሞ ባህላችንን እንዲወርሱ። በዝግጅቱ ላይ የተገኙት የጠቅላይ ሚኒስትሩ የከተማ ልማትና ኮንስትራክሽን አማካሪ አቶ ጃንጥራራ አባይ በበኩላቸው የኢትዮጵያ የጋራ ሀብት የሆኑ በዓላትን በይበልጥ ለማስተዋወቅ በተደራጀ መልኩ መሰራት አለበት፣ ለዚህም የአማራ ሕዝብ ባህሎችን በአዲስ አበባ መከበር መጀመሩ አንድ ማሳያ እንደሆነ አንስተዋል። ይሄ በዓል በአጠቃላይ የሀገራችን የጋራ ሀብት የጋራ የምናከብረው በጋራ የምናከብረው የምንጠብቀው የምንከባከበው ምናልባትም በዓለም ላይ ደግሞ በማይዳሰሱ ቅርሶች ተመዝግቦ ለኢትዮጵያ ትልቅ አስተዋጽኦ ሊያበረክት የሚችልበት እድል የምንፈጥርበት በመሆኑ በዓሉን ማክበር ኢትዮጵያን ማክበር ነው። በዓሉን ማክበር የአማራን ሕዝብ ማክበር ነው። ከዚህ ባሻገር ደግሞ ለኢትዮጵያ ትልቅ ትውፊትን ትልቅ ሀብትን ማትረፍ ነው። ባህሉ ላይ የበለጠ እውቅና ለመፍጠር እስከ ነሐሴ 18 በየክፍለ ከተሞቹ በተለያዩ ዝግጅቶች እየተከበረ ሲሆን ነሐሴ 19 በሚሊኒየም አዳራሽ በርካታ ህዝብ የሚሳተፍበት የባህል ፌስቲቫልና ኤግዚቢሽን በድምቀት ይከበራል። በሚቀጥሉት 10 ቀናት አሁን ያለው የዝናብ መጠንና ስርጭት ሊጨምር እንደሚችል የምዕራብ አማራ ሜትሮሎጂ አገልግሎት ማዕከል አስታወቀ። በእነዚህ ቀናትም ዝናብ ያላገኙ ቦታዎች ዝናብ እንደሚያገኙና በአንዳንድ ዝቅተኛ በሆኑ ቦታዎች ላይም ድንገተኛ ጎርፍ ሊከሰት እንደሚችል ነው ማዕከሉ የገለጸው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የምዕራብ አማራ ሜትሮሎጂ አገልግሎት ማዕከል ዳይሬክተር አቶ ንጋቱ መልሴ እዚህ ስቱዲዮ ተገኝተዋል። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። አቶ ንጋቱ እንኳን ደህና መጡ። መልካም። እስቲ ባለፉት 2 ወራትና የነበረው የዝናብ ስርጭትና በሚቀጥሉት 10 ቀናት ወይም ከዚህ በኋላ ያለው ስርጭት ምን እንደሚመስል በእናንተ በኩል አጠር ያለ ማብራሪያ ስጡንና ከዚህን ጀምር። እሺ፣ አመሰግናለሁ። እንግዲህ አጠቃላይ በሶስት ክፍሎ አጠር ባሉ መንገድ በሶስት መንገድ ማየት እንችላለን። አጠቃላይ ክረምቱ ምን ይመስል ነበረ፣ ማለትም ክረምቱ ከመግባቱ በፊትና ባለፉት 2 ወራቶች ምን ተከስቶ ነበረ፣ እንደዚሁ ደግሞ በቀጣይ 2 ወራት ምን ይከሰታል የሚሉትን እንግዲህ አጠር ባለ መንገድ ለማቅረብ ሞክራለሁ ማለት ነው። ስለዚህ ያው እንደሚታወቀው የክረምት ወቅት በአብዛኛው በክልላችን አሁን እንደው ይቅርታና ዘግይቶ ገባ ነው የሚባለው ወይስ ቆይቶ ቶሎ ገባ ነው የሚባለው ክረምት በእናንተ? ኦኬ፣ መጣበታለሁ። እሺ፣ መጣበታለሁ። ያው እንግዲህ ክረምት ዋነኛ ለክልሉ ከ65 እስከ 85% የሚሆነውን የዝናብ ስርጭት በዚህ በክረምት ወቅት ነው የሚያገኘው ማለት ነው። ስለዚህ ቀደም ብሎ በክረምት ወቅት ላይ የተሰጡት የትንበያዎች እንደሚያሳዩት እንግዲህ አብዛኛው የክረምት ዝናብ ከመደበኛው ጋር በተቃረበ ሁኔታ እንደሚገባ ነው የተተነበየው። እንደዚሁም ደግሞ ምዕራባዊ የክልሉ ቦታዎች ላይ መደበኛና ከመደበኛ በላይ ዝናብ እንደሚያገኙ የተጠቆመበት ሁኔታ ነው ያለው። በተጨማሪም ደግሞ ከከባድ ዝናብ ጋር ተያይዞ እንደዚሁም የወንዞች መሙላትና ቅጽበታዊ ጎርፍ የመከሰት እድል እንደሚኖራቸው ነው ትንበያው የሚያሳየው ማለት ነው። በግንቦት ወር የሰጠ ነው። በቀጣይ 2 ወር ባለፉት ደግሞ በሰኔና በሐምሌ ወር ላይስ ምንድነው የተከሰተው የሚለውን ስናይ እንግዲህ መሬት ላይ ያለውን ስናይ ሰኔ ወር እንግዲህ በአብዛኛው ለምዕራባዊ የአማራ ክፍል የዝናብ መግቢያ ወቅት ነው። ስለዚህ በአገባቡም በስርጭቱም የተስተካከለበት ሁኔታ ነበር የሚያሳየው ማለት ነው። አጠቃላይ እንግዲህ በሁለቱ ወራቶች ላይ በምዕራብ አማራ አብዛኞቹ ቦታዎች ላይ ከ400 እስከ 800 ሚሊሜትር ዝናብ የተመዘገበበት ሁኔታ ነው ያለው። በሰሜን ሸዋ እንደዚሁም ደግሞ ዋግምራና በሰሜን ወሎ አካባቢዎች ላይ ከ100 እስከ 300 ሚሊሜትር የሚሆን ዝናብ የተመዘገበበት ሁኔታ አለ ማለት ነው። ስለዚህ አጠቃላይ በሁለቱ ወራቶች ሲታይ አብዛኛው የክልሉ ቦታዎች መደበኛና ከመደበኛ በላይ ያገኙበት ሁኔታ አለ። እንደዚሁም ደግሞ የዋግምራ እንደዚሁም ሰሜን ወሎ እንደዚሁም ኪስ ቦታዎች የምንላቸው ከዚህ ከከፍተኛ ቦታዎች ስር የሚገኙና ሎላንድ ወይም ዝቅተኛ ቦታዎች የምንላቸው ደግሞ እንደዚሁ ከመደበኛ በታች የሆነ ዝናብ ያገኙበት ሁኔታ ነው ያለው ማለት ነው። አጠቃላይ በሁለቱ ወራት ላይ ያለፉት 2 ወራት ከዚህ ጋርም ተያይዞ እንግዲህ በተለይም ከባህር ዳር ዙሪያና ሰሜን ሸዋ እንደዚሁም ከፊል ደቡብ ወሎ አካባቢዎች ላይ ከመደበኛ በላይ የሆነ ዝናብ የተመዘገበበት ሁኔታ አለ ማለት ነው። ስለዚህ በተለይም ከነዚህ ከባህር ዳር ዙሪያ አካባቢ ከሚገኙ ወረዳዎች አካባቢዎች ላይም ከዚህ ከከፍተኛ ዝናብ ከመዝነቡ ጋር ተያይዞ የጎርፍ ክስተት የተከሰተበት ሁኔታ ነው ያለው ማለት ነው አጠቃላይ በሁለቱ ወራት ላይ። ስለዚህ ደግሞ በቀጣይ ከነሐሴና መስከረም ላይ ምን ይጠበቃል የሚለውን በምናይበት ሰዓት ላይ እንደ በተለይም ነሐሴ ወር በክልሉ ላይ ከፍተኛ ዝናብ የሚመዘግበት ወራት ነው። ስለዚህ መስከረም ወር ደግሞ የክረምት ነሐሴ አጋማሽ ላይ ብንሆንም ገና ወሩ አላለቀም። በሚቀጥሉት ቀናቶች የዝናቡ መጠን ሊጨምርባቸው አጋጣሚዎች ሊኖሩ ይችላል። በቀጣይ እንግዲህ በእነዚህ በሁለት ወራቶች ላይ ከፍተኛ ዝናብ ሊከሰት ይችላል። ይህንዚህም ደግሞ የሚያሳየው
በተለይም ለክረምት ዝናብ ሰጪ ሆኑ የሜትሮሎጂ ክስተቶች ከአትላንቲክና ከህንድ ውቅያኖስ ላይ የሚነፍስ ከፍተኛ የአየር ግፊት በሰሜናዊና በምዕራባዊ ሀገሪቱ ክፍሎች ላይ እኛንም ጭምር ማለት ነው ከፍተኛ የሆነ የዝናብ ስርጭት እንደሚኖረው ነው የሚጠበቀው። ከዚህ ጋርም ተያይዞ እንግዲህ ከፍተኛ ከፀሐይ ብርሃን ጋር ተያይዞ ወይም ከሙቀት ጋር ተያይዞ ከፍተኛ የፀሐይ ሽፋን ከሚያገኝባቸውና ከፍተኛ የደመና ሽፋን በሚያገኙት አካባቢዎች ላይ ደግሞ ቅጽበታዊ ጎርፍ የመከሰት እድል ይኖረዋል ማለት ነው። አጠቃላይ በቀጣይ ሁለት ወራቶች ማለት ነው። የዝናቡ እንግዲህ አወጣጥ በጥቂት ቦታዎች ላይ የመዘግየት ሁኔታ እንደሚያሳይ ነው እንግዲህ አጠቃላይ ያለን የትንበያ ግብአቶች የሚያሳዩን ማለት ነው። አጠቃላይ በክልሉ ላይ እስካሁን ድረስ ባለው ግን የተሻለ ዝናብ ስርጭት እንዳለ ነው የሚያሳየው። የመዘግየት ሁኔታ ካለ የዝናብ ስርጭቱ ምን መደረግ አለበት ብለው አስተያየት ሰጣሉ? መልካም እንግዲህ እንትኑ በዛም ሁሉ እንደው ቀድሞ የሚወጣም ከሆነ በተለይ በሰብል ምርት ላይ ሊኖር የሚችለው አሉታዊ ተጽዕኖ ሊኖር ስለሚችል ከዛ አኳያ እናንተ ያላችሁን ግምገማና አስተያየት በዚሁ አጋጣሚ ቢነግሩ። መልካም እንግዲህ አጠቃላይ ክረምቱን እንደ ብሔራዊ ሜትሮሎጂ ኤጀንሲ በአማራ ክልል እንግዲህ ሁለት አገልግሎት ማዕከላቶች አሉ፣ የምስራቅና የምዕራብ አማራ ሜትሮሎጂ አገልግሎት ማዕከላት። ይህንን እንግዲህ ምክረ ሀሳብ ፎርካስት እናደርግ ወይም ትንቢያው ሲሰጥ ከግንቦት ወር ጀምሮ ሁሉን አቀፍ ምክረ ሀሳብ ዝግጅት ከክልሉ በዚህ በዝናብ ጥገኛ የሆኑ ሴክተሮች አሉ ወይም መስሪያ ቤቶች ጋር በጋራ ቁጭ ብለን በተለይም ከቀይ መስቀል አስተባባሪነት በቀይ መስቀል ጋር በመሆን በየሴክተሩ ሊደርስ የሚችሉትን ችግሮችና ወይም ደግሞ ሊከሰት የሚችሉ ከምርትም አንጻር ከእንስሳትም ከጤናም ከውሃም ከትምህርትም አንጻር ያሉትን ነገሮች በጋራ ቁጭ ብለን አቅደን ሴክተሮች ላይ ያደረስንበት ሁኔታ አለ ማለት ነው። ስለዚህ ምክር ሀሳቡን በእንደዚህ አይነት መልክ አዘጋጅተን በበራሪ ወረቀት ወደ 8 ሴክተሮች በጋራ ቁጭ ብለን ትንበያው በሚዘገይበት አካባቢዎች ላይ ምን መደረግ አለባቸው፣ በግብርናው ሴክተር በውሃውም ሴክተር ላይ እንደዚህ ቀድሞ የሚወጣ ከሆነ ከውሃው አንጻር ምንድነው መደረግ ያለባቸው የሚሉትን ምክር ሀሳቦች የተሰጠበት ስለሆነ አብዛኛው እንግዲህ በበራሪ ወረቀት የሚመለከታቸው ሴክተር መስሪያ ቤቶች የእናንተን ቅድመ ትንበያ ከዚህ መረጃ ማግኘት ይችላሉ ይችላሉ። ስለዚህ አድርሳችሁታል፣ በትናችሁታል? አዎ፣ ይሄ ያው ቀይ መስቀል ነው ዋናው አስተባባሪው። ወደ 8 ሴክተሮች በጋራ ቁጭ ብለን ያለውን የክረምት ሁኔታ እስከ መስከረም መጨረሻ ድረስ ሊኖር የሚችለውን ክስተቶች በጋራ በመሆን ያቀድንበት ሁኔታ ስላለ በዚህ መሰረት እንግዲህ ቅድመ ዝግጅት የማድረጉ ሁኔታ ካልሆነ በስተቀር ምክር ሀሳቦቹ በሁሉም ዞኖች እና ወረዳዎች ላይ ተሰራጭቷል። ይሄ መልካም። ስለዚህ በዚህ መሰረት ነው እንግዲህ ያለን። አጠር አድርገው በሚዲያ የሚናገሩት ነገር ካለ ቶሎ ድልስ ተወት። መልካም እንግዲህ አጠቃላይ እንደ ብሔራዊ ሜትሮሎጂ ኤጀንሲ መደረግ ያለባቸውን ከዚህ ከጎርፍ ጋር ተያያዥነት ያላቸውን ነገሮች አብዛኛውን ጊዜ ማህበረሰቡ ሊሰራቸው የሚችሉትን የተፋሰሶች ስራዎችን የመስራትና ለጎርፍ ተጋላጭነት ያለባቸውን አካባቢዎች በመለየት መንግስትም ሆነ ግለሰቦች በጋራ በመሆን ይህንን ከጎርፍ አደጋ መከላከል ያስፈልገናል ማለት ነው። የምዕራብ አማራ ሜትሮሎጂ አገልግሎት ማዕከል ዳይሬክተር አቶ ንጋቱ መለሴ እዚህ ስቱዲዮ ድረስ ተገኝተው ለሰጡን ማብራሪያ ከልብ አመሰግናለሁ። እኔም አመሰግናለሁ። የግብርና ምርታማነትን ለማሳደግ የመስኖ ልማት ላይ ትኩረት ሰጥቶ እየሰራ እንደሆነ የደቡብ ወሎ ዞን ግብርና መምሪያ አስታወቀ። በዞኑ ወረባቦ ወረዳ ከ4 ሚሊዮን ብር በላይ ወጪ የተደረገበት የመስኖ ፕሮጀክት እየተገነባ ነው። ተስፋ ሞላ ተጨማሪ አለው። አርሶ አደር መሐመድ ሱልጣን በወረባቦ ወረዳ 012 ቀበሌ ነዋሪ ናቸው። እርሳቸው የሚኖሩበት አካባቢም ቆላማና እርጥበት አጠር የሆነ የአየር ንብረት ያለው ነው። የአየር ንብረቱን በአካባቢያቸው በቂ ውሃ ፈልገው እንዳያገኙና የሰብል ምርታማነት ላይም ከባድ ተጽዕኖ እየፈጠረባቸው መሆኑን ተናግረዋል። በአመት አንድ ጊዜ ነው የምናመርተው። ያውም ዝናብ አጣራ ነው፣ ቦታው በረሃማ ነው፣ ዝናብ አይገኝም። በጣም በዛችሁም የምትገኘው ሰብል የአመት ፍጆታችንን አይበቃም። በቃ ስደት እየሄድን ውሃ ፍለጋ እስከ አፋር ክልል እየሄድ እየተቸገርን ነበር። አሁን ግን በአካባቢያቸው የመስኖ ፕሮጀክት እየተገነባ ነው። የመስኖ ፕሮጀክቱ ሲጠናቀቅም በአመት 3 ጊዜ ለማምረት እድል እንደሚፈጥርላቸው ተናግረዋል። አንደኛ ሀሳብ ያው በአመት ቢያንስ እንዲቆላ እንዲመሆን 3 ጊዜ እንጠቀምበታለን የሚል አስተሳሰብ አለን። የተለያዩ አትክልቶችን ገበያ ተኮር የሆኑ አትክልቶችን አልምተን እንጠቀምበታለን የሚል ተስፋ ነው ያለን። የመስኖ ፕሮጀክቱ የአካባቢውን የረዥም ጊዜ መልካም አስተዳደር ጥያቄ የሚፈታ እንደሆነም የወረዳው ግብርና ጽሕፈት ቤት ተወካይ ኃላፊ አቶ አብዱ ከሪም ኡመር ተናግረዋል። በተለይ እዚህ አካባቢ
ሰፊ ውሃ አለን፣ ውሃው ግን ምንም አይነት አገልግሎት እየሰጠ አይደለም በሚል የበርካታ ጊዜ የመልካም መስተዳድር ችግር ሆኖ የቆየበት አጋጣሚ ነበር የነበረው። ዞሮ ባደረግነው ግንኙነት እስከ ዞን እስከ ክልል ባደረግነው ግንኙነት ባለሙያዎች አጥንተው ኦልሞስት ወደ 24.3 ሚሊዮን አካባቢ የሚፈጅ ፕሮጀክት ነው። የህብረተሰብ ተሳትፎ ደግሞ ኦልሞስት 1.3 ሚሊዮን አካባቢ የህብረተሰብ ተሳትፎ አለበት። ዞሮ በዛ ልክ ስራው እየተሰራ ያለበት ሁኔታ ነው ያለው። አሁን በወረባቦ ወረዳ 012 ቀበሌ እየተገነባ የሚገኘው የመስኖ ፕሮጀክት ሲጠናቀቅም ከ160 ሄክታር በላይ መሬት ሊያለማ እንደሚችል የወረዳው ግብርና ጽህፈት ቤት ተወካይ ኃላፊ አቶ አብዱ ከሪም ኡመር ተናግረዋል። ከማሽላ ምርት ወጣ ባለ መንገድ እንግዲህ መስኖ ልማት እናለማለን ብለን ስናስብ ሁለት ሶስት ጊዜ ያለማል ነው። መስኖውን ከተጠናቀቀ በኋላ ሁለት ሶስት ጊዜ አርሶ አደሩ ያለማል ብለን ታሳቢ በማድረግ በፕሮጀክቱም እየተደገፍ በተለይ የማንጎና የብርቱካን ችግኝ የማቅረብና የመትከል ስራዎቻችንን ባለፈውም ሐምሌ ላይ የጀመርንበት ሁኔታ ነው ያለው። የግንባታውን ሂደት ለመከታተል በአካባቢው የተገኙት የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ ታደሰ ግርማም በዞን ደረጃ በርካታ የመስኖ ፕሮጀክቶችን በማስገንባት የዞኑን የግብርና ምርታማነት ለማሳደግ እየተሰራ ነው ብለዋል። በጥቅሉ ወደ 9 የሚሆኑ ግንባታዎች እየተሰሩ ነው ያሉት። በዚህ ብቻ ሳይሆን በፒኤስኤንፒ ወይም በሴፍቲኔት ፕሮግራም በመደበኛ በጀትም ጭምር የምንገነባቸው አሉ። በሴፍቲኔት አጠቃላይ ከትንሽ እስከ ጥልቅ ያሉን ግንባታዎች በዞን ደረጃ ወደ 59 ግንባታዎችን ገንብተናል በዚህ ዓመት። እንደዚሁም በመደበኛ 14 ግንባታዎች አሉን። እነሱን እየገነባን ያለ ነው። ስለዚህ በመገንባቱ አርሶ አደሩ የመስኖ አጠቃቀሙ እንዲሻሻል እያደረገ ነው ያለው። እዚህም አሁን በምናየው አካባቢው ቆላማ ነው፣ እርጥበት አጠር ነው። ኤኖይ ግን እዚህ አካባቢ ያለው ሁኔታ ደግሞ ለፍራፍሬ በጣም ምቹ ነው። ፍራፍሬዎቹንም እንደምታዩቸው ስላሉ፣ ስለዚህ በዚህ መልኩ አርሶ አደሩ በጣም ደስተኛ ነው። በዚህ መልኩ እየገነባ ነው ያለ ነው። ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነኝን ይመስላሉ። ስለተከታተላችሁን እናመሰግናለን። ዜናዎቹን ወደ እናንተ ያደረስኩት ተሾማ አበበ ነኝ። መልካም ምሽት።